በአሸባሪው የትህነግ ቡድን ሊቃጣ የሚችለውን ማንኛውንም ጥቃት ለመመከት ዝግጁ መሆናቸውን በወልቃይት ጠገዴ ሰቲት ሁመራ ዞን የቃብትያ ነዋሪዎች ተናግረዋል። እንኳን ዛሬ ትናንትም ስንታገል ኖረናል ያሉት ነዋሪዎቹ ያገኘነውን የነጻነት አየር ለማጣጣም የማንከፍለው መስዋዕትነት የለም ብለዋል። ነዋሪዎቹን ጌታቸው ገደፎ አነጋግሯቸዋል፣ እንደሚከተለው ይቀርባል። ነበር አማኒት ገዳይ ሲል ነበር ማንዳ ሲከተል ሲረሰላቶ በፊት ይገላል በኋላ ቦታ። ይህንን 8 ወር ስናሳልፍ ያው ወጣቶቹን በማደራጀት የአካባቢውን ሰላም በመጠበቅ ረገድ ጥሩ አስተዋጽኦ እያደረግን ቆይተናል። ጠላት ከእንግዲህ ወዲያ ወያኔ ከዚህ ሀገር ይረግጣታል ማለት አጥንታችንና ደማችን ሳይፈስ አይጠረጠርም። ዝግጅለን ለመሞት መንጥረን ያለ ጠላት ውስጣዊ የሚሰራ ይሁን ውጫዊ የሚሰራ ከጎን መንግስት ሆነን ከሰራዊታችን ጎን ሆነን ለመሞት ዝግጅ ነን። ተዘጋጅተን ነው የቆየ ነው። አሁንም የሆነ ይሁን ጥያቄ ቢመጣ አካባቢውን ለመጠበቅ ከሱ ጎን ነው የምንሰራው፣ ከጸጥታዎች ጎን ነው የምንሰራው። የሆነን ችግር ሲኖር ሪፖርት እናደርጋለን ወደሚመለከተው አካል። ግዳጅም ካለ አብረንም ግዳጅም ለመፈጸም ዝግጅ ነው። ወጣቱ በዚህ ረገድ በጣም ዝግጅ ነው። ድሮ ሲታገል የቆየ ሸብረክ ያለ ለህዝብ ሲጨንቆ በህገ መንግስቱ መቁሮ በህገ መንግስቱም ታፍኗል። ጎንደር እግዚአብሔር ኢትዮጵያ ታበጽህ ያብ እግዚአብሔር ብሎ የዘመረላት ለዚህ ነው። ኢትዮጵያ በልጆቿ ታጥራ ተከብራ ትኖራለች። ኢትዮጵያ ታሸንፋለች እንጂ አትሸነፍም። ታሰግዳለች እንጂ አትሰግድም። ለማንም ሀገር፣ ለአሜሪካ፣ ለራሻ፣ ለሩሲያ፣ ለጀርመን፣ ለኢታሊ ኢትዮጵያ ታበጽህ ደውያ ብሎ የዘመረላት እንጂ እነ አሜሪካ እጃቸው ዘርግተው ወደ እግዚአብሔር ያደርሳሉ አላላቸውም። ኢትዮጵያ ግን ምናላት እጆቿን ወደ እግዚአብሔር ዘርግታ ታደርሳለች አለ። ስሙ የተመሰገነ ይሁን። ለማንነቱ ለመሞት የተዘጋጀ ህዝብ ነው። የቅፍት ያሰው ከዚህ ተጭሮ ጎንደር ደርሶ ባህር ዳር ደርሶ አልሐምዱሊላህ ዛሬ ናጽነታችን አግኝተን ጠላት በየሽንጥሮ ወድቆ ይገኛል። አሁንም የተረራፊ ካሉ እስከ መጨረሻ ከመንግስት ጎንና ከሰራዊታችን ጎን ሆነን ለመሞት እኛ ዝግጅ ነን። እንደማያጠቁን ደግሞ ያውቃሉ። አሁን መከላከያ ሰራዊታችን ይዘን እምንፈራውም የለም። ነገም አንፈራም፣ ነገ በስቲያም አንፈራም። እኛ የወልቃይት ጠገዴ ህዝብ ወይም የአማራ ህዝብ እዚህ ያለው ወጣቱ ከጎናችሁ ተሰልፎ የእናንተ መንገድን ተከትሎ ኢትዮጵያን አጥር ደንበር ሆኖ ይጠብቃታል ብዬ አምናለሁ። የህወሓት አስተሳሰብ ይዤ እሄዳለሁ የሚል ሰው ካለ እዚህ ሆኖ ከሚዋጋን ከዚያው ይሻገር ነው አይደለም እንዴ? እቺ ቁርጠኝነት ሀቀኝነት ሊኖረን ይገባል። ቀና ሌሊት መድፍ ሲያጎራ በረንጓ ገዳይ ተኩፍ ስፍራ ስጋ ቀለው እንደ ሀያት የጎፈር ጫንቃ ከፋይ ከውለ